جيبي. اوف بقى هيجي لبسي لك اياير. اهون اندمنم ودي راسي مملس هالبي. انت دغمو هيدش شافينا برن نتطالن بزوم كونجو يناتنا لج جزي نسالفالن شاي. او ماري شاي اي مسلشم تاريني لج كونجو تكو شاي برن نتطا هيج بزيو لا ترمس اسوا سلا شاي تاسبالج. አፓንጃ የግል ሆስፒታል እባክዎ ምን ልርዳው? ደና መሻቹ እኔ አንድ እናንተ ታካሚ ስለሆነ ሰው አንድ መረጃ ፈልጌ ነበር የደወልኩት። መህመት ይባላል። ሙሉ ስሙን ግን አላውቀውም። እድሜ ወደ 60ዎቹ የሚጠጋ ነው። በልብ ድካም ራሱን ስቶ ወደ እናንተ መጥቶ ነበር። እንደው ምን መሰለሽ ሴጅኪን የሚባል ልጅ አለው። ዶክተሮቹ ሰው እንዳይው ፈቅደዋል እንዴ? ቤተሰቡ ጋር ደውለው ከነሱ መረጃ ቢያገኙ የተሻለ ነው። በነገራችን ላይ ትንሽ ራቅ ያለ ቦታ ነው ያለው። በጣም ስላሳሰበኝ እና ስለተጨነኩኝ የደወልኩት። ይህንን ታካሚ በመጣተኗል። አይ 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 በፈጣሪ ወይ በፈጣሪ እንዴት ያሳዝናል ባካቹ። የሚያሳዝር ነገር ነው። የኔ ማቤት በጣም ነው ማመሰግነው። ደና ነው ብለውኝ ነበር። ምን ተፈጥሮ ነው ምን አጋጥሞት ነው የምታውቂው ነገር አለ? አቶ መመቱ ወደ ሆስፒታል ይዘው ሲመጡ ልዩ ክትትል የሚደረግበት ክፍል ውስጥ ነበር የገባው። ከዛ ሳይ ወጣ ነው ህይወቱ ያለፈው። ፈጣሪ መጽናናቱን አመሰግናለሁ። በጣም ነው የማመሰግነው። ደናምሽ በቃ እና አንቺንም አታለሉሽ ማለት ነው ፈርዳ። በመጨረሻ አንቺ ላይ ተጫወቱ ማለት ነው። እናትሽ አንቺ ላይ ትልቅ እርምጃ ነው ወሰደችው። የመጨረሻው ሙጤት ከባድ ነበር እና አዎ ትክክል ነሽ ውዴ። ግን እኔ የምፈልገው ነገር ለማግኘት ከላይታች በመልበክ ጊዜ ለአንዳንድ ሽንፈቶች አስቀድሜ የተዘጋጀች ነበር። ሁሌም ቢሆን በህይወት ላይ ትንንሽ ሽንፈቶች የማይቀየሩ ናቸው። እንደውም ሰውን ለትልቅ ድል ያበረታታል። እና ያንዳንዱ ምርጃሽን ከመጨረሻው ድረስ የምትከታተል ሴት በመኖሯ ምን ይሰማሻል? እንዴት ነው ይሄ ሲመጣ ለመጥፋት ያላሰብሽው? ያው ረጅም ርቀት መጓዝ ነበረብኝ። ያንዳንዱ የወሰድኳቸው እርምጃዎች በጥንቃቄ ያደረኳቸው መስሎኝ ነበር። ማለትም ውዱ አጠበቃ በህይወትሽ የፈለገ ያህል ብትጠነቀቂ የፈለገ ያህል አስበሽ ብትንቀሳቀሺ ነገሮች ድብልቅልቃቸው ሊወጣ ይችላል። እሱን አንቺ አትወስኚ። አፒክ እዚህ ምን ትሰራለሽ? ሂጂ እንጂ እዚህ ምን ትሰራለሽ? ምንድነው ነገር ሆስፒታል መሆን አልነበረብሽ? እናትሽ ወንድሜን ባላደረገው ነገር ወንጅላዋለች። የት ነው ያለችው? የት ናት? እናቴ ምንም ጥፋት አላጠፋችም። ንጹህ ሰው ናት። እናትሽ ንጹህ ሴት ናት? ያው እኛም ንጹህ ናት ብለን አስበናል አይደል? አልገባኝም ምንድነው የተፈጠረው? አንቺ እባብ እባብ ነሽ። በዩቲ እንዳንቺ አይነት ሰይጣን ሰው አይቻላቅም። እሺ ወንድሜ ላይ ፈጥረሽ የፈለግሽውን ተናግረሽ ይሄው እስር ቤት እንዲወረወር አድርገሽዋል። ስላደረግሽው ነገር ትንሽ እንኳን አታፍሪ? አፒክ ውዴ በቃ ነይ ግቢና እናውራ። ሰሚኛልሽ ካንቺ ጋር ምንም የማወራው ነገር የለኝ። ያ ገንዘብ የህይወታችን ደንነት ማረጋገጫ ነው። ኢፔክ ለማርቤ እንዳትነግሪያት ብለሽ ብሩን በኔስ ማዘዋወርሽ ያ ሁሉ ነገር ይያለ። አሁን ደግሞ ወንድሜ ላይ ተመሳሳይ ነገር አደረግሽ። ማዬ ምን ይያለች ነው? ኢፔክ ውዴ ስለምን ገንዘብ ይያወራሽ ነው ያለሽው? አልገባኝም። ሙሉ ለሙሉ የዳንሻት መስይም ነይ ውስጥ ግቢና ቁጭ ብለን እናውራ። ነይ ግቢ። ልቀቂ። ላንቺ ምንም የምልሽ ነገር የለኝም። ቅሌታም ውሸታም ነሽ። እሺ በጣም ውሸታም ነሽ። ግለ ፖሊሶቹም አንድ ነገር ሳይቀር ነግሬያቸዋለሁ ሁሉንም ነገር። ያንን ገንዘብ ከፍቅረኛሽ ተቀብለሽ ገንዘቡን ለማውጣት ብለሽ እኔን ከሆስፒታል እንደወጣ እንዳስገደድሽኝ ሁሉንም ተናግሬያለሁ። ወንድሜን ከመሰዳቸው በፊት መቀመቁስ መጨመር ያለባቸው አንቺ ነበር። ስሚ እንደውም ወይዘሮ በርናም የሞተችው በአንቺ ምክንያት ነው። ኢፒክ ለነግግርሽ ለከት ይኖርሽ። ስሚ ኢፒክ ስላዘንሽና ስላመመሽ ነው ምንም ያላልኩሽ። ወንድምሽ የፍቅረት ቁሻሻ ስራ ውስጥ ተጨማልቋል እና ከኔ ጋር ምንም የሚያገናኘው ነገር የለውም። እሺ እሱ ራሱን ችግር ውስጥ ማስገባቱ ከኔ ጋር የሚያገናኘው ነገር የለም። እኔ ከሁሉም ላንቺ ጥሩ ነበርኩ። ፍቅረት ጥሩ ስራ ካለው ብዬ በቅንነት ነበር የጠየቅኩት። ግን እሱ ሁሌም ፍላጎቱ ትልቅ ነገር ማግኘት ነበር። ገባሽ አይደለ? መቼስ ድሩ ዙሪያ ሲሆን የነበረው ነገር ለዚህ ግልጽ ማረጋገጫ መሆን ይችላል ብዬ አስባለሁ። ስሚ በህይወቴ ዘመን ሁሉ እንዳንቺ አይነት ርካሽና ቁሻሻ አስቀያሚ ሴት አይቻለውም። ፈጣሪ ከዚህ ጥፊ በቃ። ስርዓት የሚባል ነገር የለሽም። ጥፊ ሂጂ። የራስሽን ማለት ዳበላሽሽ የኛንም ህይወት አበላሽሽው። አንቺ ማትረቢ መርዛማ ሴት አንቺ ማትረቢ በዙሪያሽ ያለው ነገር በሙሉ አበላሽተሽዋል። ወንድሜ እንደዚህ የሆነበት ምክንያት አንቺ ነሽ። ፈጣሪ ዋጋሽ እንደሚሰጥሽ ተስፋ አደርጋለሁ። ምን ሆናለች? ትክክል አይደለችም። ደነዝ ስርዓት የሚባል ነገር አልፈጠረባትም። ምንም ቦታውን አታውቅም። ቦታሽን ወቂ እሺ። ምንድነው የተፈጠረው?
ላብር ነው የውነት ጨርቅን ትጌ ላብር ነው የውነት ነው ላብር ነው ይሄ ምን አይነት ስርዓት ነው ምን አይነት ስርዓት ነው ማርቤ አንድ ቃል እንዳታወሪ እንድሽ ብለሽ እንዳደፍሪኝ ዝም በይ ዱሩት ጮህብኛለች ሻይን ይጮህብኛል እናቴ ትጮህብኛለች ፍክራት ይጮህብኛል እንደምታዩ ህይወቷን ያዳንኩላት ኢፔክስ አትቀርን ላይ ነው የምትጮህ ከማንም በላይ ንጹህ ነኝ ግን ደግሞ እንደምታዩ ሁሉም እኔ ላይ ነው ያለው በቃኝ አሁንስ በቅቶኛል ይሄ ሁሉ ነገር ሰልችቶኛል እውነቴን ነው ምልሽ ማርቬ ኦብዬ ላብድ ነው ይሄ ምን ማለት ነው በማላውቀው ነገር ምንም ባላደረኩት ነገር እስር ቤት ጎትተው ሊያስገቡኝ ነው በቃ ሐሳባቸው ይሄ ነው ለዛ ነው ከዚህ በላይ ይሄንን ነገር መታገስ የማልችለው አሁን በትክክል የተፈጠረው ነገር ስላላስተዋልሽው ነው አስተውለሽዋል አራስ ድሩን የቀረባት ሆን ብሎ ነው ምክንያቱም ጥፋተኛ ስለነበረ እስቲ ሞክር ከሷ ጋር የሆነ ግንኙነት ይኖረው በኋላ ላይ ያደረገው ነገር ቆጣ ምንም አልሆነም ብሎ አስቦ ነው አየሽ አይደለ አየሽ እማዬ አራስ እንደዚህ አይነት ለአራስ ልትከራከሪ እንዳትሞክሪ በቃ ዝም በይ አሁን ሌላ ቃላቶች ስትናገሪ መስማት አልችልም ማርቬ እና አራስ ንጹህ ሰው ቢሆን ኖሮ ይሄን እዚህ ሆን ነበር ገባሽ እኔ መታሰር ነበር አሁንስ ላብድ ነው እውነቴን ነው ላብድ ነው እነዚህ እብዶች እኔ ነው የሚወነጅሩት ደሞ እማዬ ይሁልሽ ከኔ እየደበቅሽ ያለሽው ነገር ካለ ባክሽ ለምንሽ አሁን የምትነግሪኝ ግዜ ላይ ነው ማርቬ ስለፈጠረሽ አምላክ አንቺም እንዳትጀምሪኝ አንቺም ለኔ እየጠረጠርሽ ነው ማለት ነው ስም ያደረኩት ብቻኛው ጥፋት የማይሆንን ሰው ማፍቀሬ ብቻ ነው አዎ እሱ ነው ጥፋቴ እሱ ብቻ ነው ለምን አትረጅኝም ያ ሰው የደከማ በነበርኩበት ጊዜያቶች ላይ ድንገት ህይወቴ ውስጥ ገባ እና ነው ያውሉ ነገር ይመጣል ብዬ አላሰብኩም ነበር ማርቬ በቃ አሁን ያጠፋሁትን ጥፋት በሙሉ በደንብ አስተውያለሁ ሁሉንም ነገር ተረድቻለሁ እና አሁን እህቴ ሞተችበት ምክንያት እኔ ልሆን እንደምችል አውቀዋለሁ አሁን ትከሻ ላይ ትልቅ ሸክም ተሸክሜ እየኖርኩኝ እንደሆነ ታውቂያለሽ እባክሽ ማርቬ ዘለሽ ድምዳሜ ላይ አትድረሽ እባክሽ ልለምንሽ ማርቬ እባክሽ እየለመንኩሽ ነው ይቅርታ ይቅርታ እኔ አለሁልሽ እሺ አይዞሽ እማዬ በህይወቴ ውስጥ ያለሽን አንቺ ብቻ ነሽ ማርቬ አንድ ነገር ልንገርሽ እዚህ ዓለም ላይ የምፈልገው ያንቺን ፍቅር ብቻ ነው ሌላ ምንም ነገር አልፈልግም ማርቬ ሁሌም ከጎን ይሁን እሺ የኔ ቆንጅዬ ልጅ የኔ ትንሿ መልአክ ምን ማድረግ አልቻልኩም ከእናትሽ ጋር እንድትኖሪ በጭራሽ ማድረግ አልቻልኩም እባክሽ ይቅር ታርኪልኝ ይቅር በይኝ የኔ መልአክ እስካሁን እዚህ ምን ትሰሪያለሽ? አልሄድኩም። ጀርባዬን ሰጥቼሽ በዚህ ሁኔታ ላይ ያለሽ ትችሽ መሄድ አልቻልኩም። ራሴን በትክክል መግለጽ አልቻልኩም መሰለኝ። እኔ ነኝ ያስወጣሁሽ። ምንም እንኳን ብታባርሪኝም ወዴትም አልሄድም። በክፉ ቀኔ ከጎኔ ነበርሽ። እባክሽን በአንቺ ጊዜ ማብሬሽ ልሁን። እውነቴን ነው የምልሽ። ያረኩት ነገር በሙሉ ላንቺ ብዬ ነው። እባክሽን ተረጅኝ። እባክሽን ይቅርታ አድርጌልኝ። ቆይ ማን ያደረገው ሀጃር? ማን ነበር? የእውነት እኔ ላብድ ነው። ፈርዳ ያንን ቪዲዮ እንዳየሁት ልጠይቃት ፈልጌ ነበር። አይኖቿ ላይ ፍርሃት አይቼባት ነበር። በእርግጠኝነት አንድ ንጹህ ሰው ይሄን ያህል ሊፈራ አይችልም።
በዛ ጥርጣሬ የለኝም። ፈርዳናት የገደለቻት በጣም ነው ያፈርኩት። ግን የእውነት የእናታችንን ሞት የረሳ ነው መስሎኝ ነበር። ከሐዘኑ ያገገምን መስሎኝ ነበር። ግን ለካ ውስጥ ደብቅ ያስቀምጨው ነው ኖርኩት የነበረው። አሁን ከድሮም ተባብሶ ነው ያለው። ከነዚህ ሁሉ ጊዜ በኋላ ራሱ አልጠፋም። እኔም እንዳንተ ነው የሚሰማኝ። ከማንም በላይ ማን እንደረዳኝ ታውቂያለሽ? ኢፒክ እናታችንን ባህር ውስጥ የረወራትን ሰው እህት ፍቅር ነው ያኖረኝ። ምን አይነት አጋጣሚ ነው? ያንተ ጥፋት አይደለም። ቆይንስ እኔም ከዛ ሰው ጋር ህይወትን አብሮ ለመኖር ሳስብ ነበር። እስቲ አሁን እኔ እህቴ አንድ ነገር ልነግርሽ እፈልጋለሁ። የእናታችንን ቀለበት ለኢፒክ ሰጥቻታለሁ። ምን? ሻይን እንዴት እንደዚህ አይነት ነገር ታደርጋለህ? ምክንያቱም ላገባት ስለነበር ነው። እባክሽ ክፈችልኝ። ከዚህ እጅ ከአንቺ ምንም ነገር አልፈልግም። ኢፔክ ውዴ፣ ኢፔክ ስለፈጠረሽ አምላክ እስኪ የማይረባ ነገር አታድርጊ። እኔ ወደዚህ በፈጠረሽ አምላክ ተረጋጊ፣ አትንኪ። ኢፔክ አሁን ለዚህ አኳኋንሽ ምንም የምልሽ ነገር የለኝም። እሺ ይህንን እንኪና ቢስት ይደክምሻል። ኢፔክ ጣጣ። ይኸውልሽ ስሚኝ፣ እስኪ ጭንቅላትሽን አሰርግ። ወንድምሽ መቼም ቢሆን ከእስር ቤት አይወጣም። ስለዚህ እቃሽን ሰብስበሽ ከዚህ ውጪ እና ወዴትም ሂጂ፣ አያገባኝም። ዘመድ ጋር ወይም ጓደኞችሽ ወይም ያለሽ ሰው ጋር መሄድ ትችያለሽ። ከዚህ ወዴትም አልሄድም። ትሄጃለሽ ኢፒክ፣ ለጭቅጭቅ የሚሆን ጊዜ የለኝም። ብቻሽን እዚህ ልትኖሪ አትችይም። ከጀርባዬ ላይ ሌላ ችግር እንዲኖርብኝ አልፈልግም። አንቺ በጭራሽ አታስፈልጊኝም። በቃ እንዳልተፈጠርኩ አስበሽ መኖር ትችያለሽ። ምን እያልሽ ነው? እባክሽ ተመስገን፣ አድገሻል ኢፒክ። በእርግጥ እኔ እንደ አንቺ አይደለሁም። እሺ ስሚ፣ በጭራሽ እኔ ላስመስል አልችልም። በሚያሳዝን ሁኔታ እኔ የምቀበርበትን ጉድጓዴን የሚቆፍርልኝ ሰው ላይ ጀርባዬን መስጠት አልችልም። አሁን ማውራት ከጨረሽ ይዘሽ የመጣሽውን ይዘሽ ከዚህ ተመለሽ እና ሁለተኛ ወደዚህ እንዳትመጭ። ባዶ ውይ፣ ምን አይነት ባዶ ነሽ! እስቲ በፈጠረሽ ክብርሽን አንዴ ዞር አድርጊው። በእንኪ ውሰጅና ቢ፣ እዚህ እስካለሽ ድረስ አንቺን መንከባከብ አለብኝ። እሺ በጣም ይቅርታ ቢ። ቢ በፈጠረሽ አምላክ። ማርቬ፣ ወደ ስራ ቦታ ልሄድ ነው። በህይወት መኖር ከፈለግሽ በደንብ መብላት አለብሽ። በጣም ይገርማል። እዛ ጉድጓድ ውስጥ ሆነሽ እንኳን አይተውሽም የኔ ልጅ። በጣም ያሳዝናል። በጭራሽ አታስቢ መቤት፣ የዚህ ወንጀል ፈጻሚ በዛም አለ በዚህ ይጋለጣል። የመጀመሪያው ችሎት በ17 ነው። ያው እስከዛ ድረስ ሁለቱም ተጠርጣሪዎች የሆነ አይነት ማረጋገጫ ማስረጃም ያመጣሉ እና ወንጀለኛው በመጀመሪያው ችሎት የእስር ትእዛዝ ይፈረድበታል። ከስልኩ ላይ ፎቶግራፉን እንደሰረዝኩት እያወቀች ራሱ ስልኩን ከእጅ ላይ ልትቀማ ይሞከረች። ማለት የማይሆነ ነገር አለ። ደግሞ እኔም ሆንኩ አንቺ እንድናየው ያልፈለገችው ነገር አለ። ስልኩን ወስጄ ማየት አለብኝ ብዬ አስቤ ነበር፣ ግን እንደምትሰርዛቸው አውቄ ነበር። በዛ ላይ በፍላሽ እንዳላትም ነግራኛለች። እንደማስበው ስልኳ ላይ የሚደበቀችው ነገር ምንም ይሁን ምን እሷን የሚጎዳት ነገር መሆን አለብን። ያቺ ሴት ናት። እሷ ናት ያደረገችው። ማን ናት? የትኛዋ ሴት ናት? እባክህ ማድረግ ያለብን ሁሉ አድርገህ አጣራልኝ። የፈለገው ይሁን የልጄ ገዳይ በተቻለ ፍጥነት የእጁን ያገኝ። ሁሉንም አደርጋለሁ፣ የተቻለኝን ሁሉ አደርጋለሁ። ምንም ነገር እንዳታስብ። ይቅርታ። ወይኔ፣ ይሄ ሁሉ ነገር የእኔ ጥፋት ሊሆን ይችላል። የኔ ውድ ግን በዚህ ጉዳይ አንቺ ዋጋ መክፈል አልነበረብሽም።
ለፈርዳ በፊት ምናት በሆን ኖሮ ምናልባት ይሁሉ ነገር ባልተፈጠረ ይቅርበኝ ልጄ ይቅርበኝ አባቴ ትላላታውቂም እቴ ማታ ወደ ቤት አልመጣም አብሮኝ እንደሚተኛ ቃል ገብቶልኝ ነበር ማሬ አባታችን ለትንሽ ጊዜ እዚህ አይኖርም ምን ቆይ ለምን ለምንድን ሁሉም ሰው እየሄደ ያለው ሁሉም ሄደው አለቁ እኮ እቴ ሄዳለች አክስቴ ናቴ መርቬም ሄደዋል አሁን ደግሞ አባዬ ተራ ነው ማለት ነው ምንም መብላት አልፈልግም በቃ እጄ ውዴ ቆይ አንዴ ጠብቂኝ አመሰግናለሁ ድሩ አንድ ነገር ልነግርሽ ፈልጋለሁ ያን ምስል እንዳየሁት እጄ አራስን አናግሬው ነበር እና ቃል አስገብቶኛል ምን መሰለሽ እናትሽን የሚጎዳ ምንም ነገር እንዳላደረገና እንዳልገደላት እንድነግርሽ ነግሮኛል ይሄንን ሁሉ ነገር እያወቅሽ ሄደሽ ለሱ የምትናገሪበት ድፍረቱ ነበረሽ አይደለ አይ ያኔ እኔ ልነግርሽ አልቻልኩም ነበር ለምን ወይስ የማላውቀው ሌላ ብዙ እቅዶች አሉሽ ቆይ ምን እያልሽ ነው እዚህ ህይወት ላይ ከእናቴ ውጭ ማንም ሰው እኔና ወንድሜ ሊከላከልን እንደማይችል አስተውያለሁ ዱሩ በነገራችን ላይ እዚህ ቤት እንድትቀመጥ ማድረግ አልነበረብኝም ግን ያው አንተ ልቤን በደንብ አድርገህ ታውቀዋለህ እሱም ማድረግ አልቻለም ሆቴል ማረፍ ስላልፈለግኩ ነው ካልሆነ ያላስፈለገሉ ባልተፈጠራል ያለምንም ምክንያት የጠዋት ጋዜጣ የመጀመሪያ ገጽ ላይ መውጣት አልፈለግም የመጀመሪያ ገጽ ፍክረት ስለፈጠረ አምላክ ለምን የመጀመሪያ ገጽ ላይ ተወጣለው እንዴ እንደዚህ አይነት ነገር የለም ያ ሁሉ ነገር ከተፈጠረ በኋላ ገጽ 3 ላይ መሆን ብቻ ነው የምትችለው ምን ነካ ሄግድያ ወንጀል ችሎት ነው አይደል እንዴ ደግሞ በወንጀሉ ተጠርጥራል ያው ያ ትንሽ ያስፈራል እንዴ ሁሉም ሰው ይሄን ዜና ይሰማል ቆይ ግን ምን አይነት ነገር ውስጥ ነው የገባሁት አንድ ግድያ ወንጀል ተጠርጣሪን ቤት ውስጥ ቁጭ አድርጌ ያስተናገድኩ ነው ይሄ ምን አይነት የሚያስጠላ ነገር እንደሆነ ታውቃለህ እያደረኩ ያለሁት ነገር አውቃለህ ይሄ ምን አይነት አደጋ እንዳለውስ ታውቃለህ ፍክረት ወንጀለኛ ሆነ ካገኙ ምንድነው የሚፈጠረው ችግር ውስጥ ነው መገባው ሰልማ ባክሽ እስኪ የማይሆን ነገር ላለማውራት ሞክሪ ከዚህ በፊት ነግሬሻለሁ አይደለም እንዴ ሰልማ እኔ ንጹህ ሰው ነኝ የማውቀው ነገር የለም እኔ አንተም ቢያደርገኝ ኖሮ እርግጠኛ ሆኜ አላወራም ነበር ፊለፊት እየተጋፈጥክ ያለኸው ፈርዳን ነው እሷ ደግሞ የለየላት እብድ ናት አዎናት እሷማ የለየላት እብድ ናት ግን አታስብ የሚገባትን ነገር እሰጣታለሁ ማለቴ በቅርብ ቀን ሁሉንም ነገር በግልጽ አወጣዋለሁ አታስብ ተስፋ አደርጋለሁ ላደረገችው ነገር በሙሉ ዋጋዋ እንደምታገኝ ተስፋ አደርጋለሁ ግን ለእኔ ያቺ እብድ ሴት በቀላሉ ፍትህ ማታለል የምትችል አይነት ሰው ትመስለኛለች እንደማታመልጥ ተስፋ አደርጋለሁ በነገራችን ላይ በምንም ተአምር ተሳስተ እንኳን ለድሩ እኔ ጋር እንዳረፍክ እንዳትነግራት ምክንያቱም በማዕከላችን ምንም አይነት ጸብ እንዲፈጠር አልፈልግም እኔ እንኳን በጭራሽ አልነግራትም በተለይ ያ ሁሉ ነገር ከተፈጠረ በኋላ እዚህ ቤት ውስጥ እንዳለው ባታውቅ ጥሩ ይመስለኛል ይኸውልሽ ሰልማ ከአንቺ ጋር ስራ ልትሰራ ትችላለች ግን መቼም አቋሟንና ከሆኗን ታውቂዋለች ስለዚህ ተጠንቀቂ ይኸውልህ ፍክረት ድሩ በጣም ብልህ ሴት ናት ማን ምን እንደሆነ በደንብ ጥንቅቅ አድርጋ ታውቃለች አሁን አንድ ነገር ልንገር አሁን ትኩረት የማደርገው ስራዬ ላይ ብቻ ነው ለማንኛውም እኔ በሄድ ነው የሚሻለው ምክንያቱም ማንም ሰው ሁለታችን አንድ ላይ ወደ ድርጅቱ ስንገባ እንዲያይን አልፈልግም ግን እስካሁን ድረስ በዚህ ሁኔታ ለምን ወደ ስራ ልትገባ እንደፈለግክ ሊገባኝ አልቻለም እና ምን ማድረግ ነው ያለብኝ ጥዬ መጥፋት ነው ያለብኝ ንገሪኝ እስቲ አይ ግን በፖሊስ ታጅበ እና በካቴና ታስረህ ነው የወጣኸው ታውቃለህ እኔ አንተን ቢያደርገኝ ኖሮ ብቻ አላውቅም አዎ በእርግጥ ፖሊሶቹ ይዘውኝ ነው የወጡት ግን አሁን እኔ እዚሁ ነኝ ያ ማለት ደግሞ ንጹህ ሰው ነኝ ማለት ነው ያንን ሁሉም ሰው ማወቅ አለበት አረ እሺ እንደዛ ነው እሺ እንግዲያውስ ቢሮ እንገናኛለን እሺ እንገናኛለን ቻው ቻው ኦ ጄዳ ውዴ እውነት ይሄ ቀለም በጣም ነው እሺ የሄደብሽ ልክ ነሽ ፈርዳ እኔም በጣም ነው የወደድኩት አመሰግናለሁ ቆንጆ ነው እንኳንም ወደድሽ ውዴ አመሰግናለሁ አሁን ሰበር መረጃ አለን ለባለ ሀብቷ ወይዘሮ ፐሪያን ኤጋር ልጅ በርና ጉርሶይ
አንድ አዲስ መረጃ ደርሶናል። ይቺ ሴት በቅርቡ በራሷ እጅ ህይወቷ እንደጠፋይ ምናስተውስ ሲሆን ግን ደግሞ አዲስ ምርመራ መደረግ እንደተጀመረና የወንጀል ምርመራ ቡድኑ የበርናሙት ላይ አዲስ መረጃ እንደተገኘና ራስ ማጥፋት ሳይሆን የግድያ ወንጀል እንደሆነ አረጋግጧል። ቆይ እቺ አንቺ ታደለችም እንዴ? እጃችን ላይ ደረሰ። አዎ ማሬ። እውነት ግን የግድያ ወንጀል ነበር? እንግዲህ አላውቅም እንደዛ ያያሉ ነው። እኔም ብዙ ነገር አላውቅም ግን ባሏ ነው የገደላት እየተባለ ነው። ይገርማል በጣም። እባክሽ ሌላ ነገር እንስማ። ወይ ምስኪን ሴት። ያ ባሏ ፈጣሪ እጁ እንደሚሰጠው ተስፋ አደርጋለሁ። አዎ ፈጣሪ ፍረድበት እንጂ። በእናትሽ ይቅርታ አድርጊልኝ እኔ ውድ። ዛሬ ጥፍርሽን ሰራሽ ነበር፣ ሌላ ጊዜ ብናደርገው ችግር አለው? አሁን ሂጂ እናቴ እንዴት እንደሆነች ማየት ስላለብኝ ነው። ችግር የለም ውድ፣ ሄድሽ እናትሽ ጋር ሁኚ። ለእሷ በደንብ ድጋፍ ብታደርግላት ጥሩ ነው። እሺ በጣም ነው የማመሰግነው። ወደ ሱቅ ልሄድ ነው። ኤፔክ የምትፈልጊው ነገር አለሽ? ምንም አልፈልግም ሂጂ ከዚህ። ኤፔክ ኤፔክ ምን እያደረግሽ ነው ኤፔክ? እሺ ይኸውልሽ፣ አንቺና ራስ እናቴን እየወቀሳችኋት እንደሆነ አውቃለሁ። እሺ ገብቶኛል፣ ግን እኔ ምን አረኩኝ? ለምንድን ነው እኔን የምትወቅሽኝ? ለነገሩ ጅሏ እኔ ነኝ። የምትፈልጊው መጠየቅ አልነበረብኝ። ማርቬ፣ እናትሽ ውሸታም ናት። ሁሉንም ነገር ያደረገችው እሷ ናት። ባንክ ድረስ የወሰደችኝ እሷ ናት። ገንዘቡ እንዳወጣ ያደረገችኝ እሷ ናት። ግን ይህን ሁሉ ነገር ያደረገችው ወንድሜን ለማታለል እንደሆነ ገብቶኛል። ፔክ፣ አይ ፔክ፣ እውነቴን ነው የምልሽ፣ ከአንቺ ጋር በእንደዚህ አይነት ነገር መነጋገር አልፈልግም። ግን ከኔ ጋር ለመጣላት ፈልገሻል? ከዚህ በኋላ ስለ እናቴ አንድም ቃል እንዳትተነፍሽ እሺ? ያቺ ሴት ሁሌ ስትከባከብሽ ኖራለች። ስለ ራሷ አስብ አታውቅ። የምታስበው ስለ አንቺ ነበር። አንቺና ወንድምሽ አጋጣሚውን ስታገኙ እናቴን አሳልፋችሁ ሰጠ። ቆይ አንዴ፣ እኛ ማንንም አሳልፈን አልሰጠንም። እሺ ስለፈጠረሽ አምላክ አይንሽን ግለጪ ማርቬ። ይህን ሁሉ ያደረገችው እሷ ናት። ወንድሜንም እዚህ ማጥ ውስጥ የከተተችው እሷ ናት። እሺ ወንድሜ ለእኔ ብሎ አደረገውን በል፣ ግን ተገዶ ነው። እሺ እናትሽስ ማርቬ? እሷ ለማን ብላን ያደረገችው?